ሐዘናችን እንደ ዛሬ ቀን አልበረታም። መስጂዶች በአረብ አገራቶች ባዶ ናቸው። መስጂዶች በአረብ አገራቶች ባዶ ናቸው። እኛ ምን አደርገን ይሁን? አላህ ከመስጂድ እንዲያባረን? ምን ሰርተህ ነው አላህ እንዲያባረን? ትላንት አየን የነበዊ መስጂድ እነሱ ሲዘጓት። ምን አደርገን ነው አላህ ከመስጂድ ነበዊ እስኪያባረን ድረስ? ነገሩኝ፣ ምን አደርገን ነው አላህ ከመስጂድ አልሐረም እስኪያባረን? ንገሩኝ እናንተ ሰዎች፣ ምን አደርገን አላህ ከቤቱ እስኪያባረን? ኑ አንድ አፍታም ቢሆን ፊታችን በመስታወት እንመልከት። የውርስ ሀቅ እየበላን አልነበር? ከኮሮና በፊት ስናጨናነቅ አልነበር? የሪባን ባንኮችን ከኮሮና በፊት ዛሬ አልቅሰን እናስለቅሳለን። መስጂዶች ተዘግተዋል። አልቅሰን እናስለቅሳለን መስጂዶች በፊታችን ስለተዘጉ። የተዘጋችው እኛ ከዚህ ወረርሽኝ በፊት የበደል ወረርሽኝ፣ የምቀኝነት ወረርሽኝ፣ የማታለል ወረርሽኝ፣ የወንጀል ወረርሽኝ እና የኃጢአት ወረርሽኝ ስለነበረን ነው። ለምን እንደሆነ አየህ? ለምን እንደሆነ አየህ? እኛ እንደዚህ ነን። ወረርሽኝ ያበቃል፣ እኛም ወደ ነበርነው እንመለሳለን። እኛ ልክ እንደ ገጣሚ ንግግር ነን። ባህር ውስጥ መርከባችን እንዲያድነን እንማጸናለን። ወደ ዳር ስንወጣ ግን እንወነጅላለን።